بسمع أب وولد ومنفس قدوس أحد أملاك آمين بحوارياتنا بنبيات مسرت لاي تاندس أتوال يا قدوس باولوس ملك تودا إفيسون سووج مرافولت كتر عصر የተከበሩ አባታችን መልአከ ጽዮን ቀሲስ በላቸው ወርቁ የሐመረ ብርሃን ቅዱስ ዮሐንስ መጥምቅ አስተዳዳሪ ወንድማችን መምህር ሙሉጌታ በየቦታው ሆናችሁ እግዚአብሔርን ምታመሰግኑ ምትጸልዩ ምትማሩ እግዚአብሔር ቤተሰቦች እንደምን ሰነበታችሁ? በቸርነትና በምህረቱ በሕይወትና በጤና ጠብቆ በዚህ ሰዓት እንድናመሰግነው እንድንጸልይ የፈቀደልን የሰበሰበን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። ቅዱስ ጳውሎስ በኤፌሶን መልእክት ምዕራፍ 2 ቁጥር 10 ላይ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ብሎ እነሆ ለኤፌሶን ሰዎች ጻፈላቸው ለኛም ጻፈልን። እንግዲህ ይህ ወቅት አምላካችን ኢየሱስ ክርስቶስ ሞትን ድል አድርጎ የሰው ልጆችን ህይወት ዲያብሎስን ድል አድርጎ የሰው ልጆችን ከባርነት ከቁራኝነት ያወጣበት ሲኦልን መዝብሮ ገነትን ለሰው ልጆች ያረጋገጠበት ሞታችንን በሞቱ ደምስሶ ህይወት ዘላለማዊ የሰጠበትን የትንሳኤውን በዓል ያከበርን ስለሆነ በተለይም ይህ የመጀመሪያው ሳምንት እያንዳንዱ ቀን ስያሜ ያለው 50ው ቀን ደግሞ በዓለ ትንሳኤ እየተባለ ይከበራል። የመጀመሪያው ሳምንት እስከ ዳግማይ ትንሳኤ እስከ ሁለተኛው ትንሳኤ ወይም ደግሞ ሐዋርያት እግዚአብሔር አምላካችን ኢየሱስ ክርስቶስን አክብረው አመስግነው ተገስተው ሲኖሩ ነመግደላዊት ማርያም ትንሳኤውን አብስረው ሲኖሩ ኋላ ደግሞ ዝለው ደክመው ወደ ቀደመ ህይወታቸው ሲመለሱ የነበሩትንም እንደገና በቃሉ የመለሰበትን ዳግማይ ትንሳኤ ያል እስከ ሁድ ድረስ መናከብረው እለት አለና ያንዳንዱ ቀን እንግዲህ ስያሜዎች አሉት። የመጀመሪያውን ቀን እሁድ ትንሳኤ ብለን በማግስቱ ያለውን ሰኞ ማዕዶት መሸጋገሪያ አምላካችን ኢየሱስ ክርስቶስ በሲኦል ለነበሩ ነፍሳት በሲኦል አቤቱ ማረን አቤቱ ይቅር በለን አቤቱ ፈጥነህ አድነን እያሉ ሲጮሁ የነበሩትን እነሆ ሰላም ለእናንተ ይሁን ብሎ ወደ ገነት ያሸጋገረበትን እንዲህ ያንዳንዱ ቀን እንግዲህ ስያሜዎች ተሰጥቷቸው ያከበርን ዛሬ ላይ እንገኛለን። የዛሬው ዕለት ዕለተ ዓርብ ሲሆን ለተ ዓርብ እነሆ ብዙ ሥራ የተሰራበት ቀን ነው። ለተ ዓርብ እግዚአብሔር አምላካችን የሰው ልጆችን የፈጠረበት ቀን ነው። ለተ ዓርብ እግዚአብሔር አምላካችን ኢየሱስ ክርስቶስ የሞት ነውን በመስቀል ላይ ተሰቅሎ ያዳነበት ዕለት ነው። በዚህ መሰረት ይህች ቀን ታላቀናት ከፋሲካ በኋላ ከትንሳኤ በኋላ ለተ ዓርብን ድነት ቢገኝባትም አምላካችን ለሰው ልጆች ቢሰቀልባትም ለሰው ልጆች ህይወቱን ቢሰጥባትም እኛ ኦርቶዶክሳውያን በተለይ ያምላካችን የኢየሱስ ክርስቶስን መከራ ለመካፈል ስንል ከሰሞነ ህማማት በተጨማሪ በለተ ዓርብ የከፈለውን የቤዛነት ህይወት በማሰብ በመራብ በመጠማት በመስገድ በማልቀስ ከፍ ብሎ አባቶቻችን እነሆ እያከፈሉ ኮሶ እየጠጡ መስቀል እየተሸከሙ ለተ ዓርብን ያስቧት ነበር። ለምን? አምላካችን ኢየሱስ ክርስቶስ ለሰው ልጆች ፍቅር ሲል ለሰው ልጆች ህይወት ሲል እነሆ የማይታየው አምላክ ታይቶ የማይዳሰሰው አምላክ ተዳስሶ አምላካችን ኢየሱስ ክርስቶስ እነሆ ቅዱሳት መጻሕፍት
እንደሚያስተምሩን አምላክነቱን እንደመቀማት ሳይቆጥረው ራሱን ባዶ አድርጎ እንደ ሰው ተመላልሶ በአይሁድ አማካኝነት በአይሁድ ጭፍሮች በአይሁድ ካህናት አማካኝነት ተገርፎ ራቁቱን ሆኖ ምራቅ ተተፍቶበት ተርቦ ተጠምቶ በመስቀል ላይ የተሰቀለበትን እለት እለተ አርብን በየጊዜው እናስባለን ከፋሲካው በኋላ ይችለት ድነት የተደረገባት ፍቅሩ ስለገለጸልን አባቶቻችንም ፍቅራችንን እንግለጽ መገዛታችንን እንግለጽለት አዳም አባታችን በሰይጣን ምክር ምክንያት ተታሉ እንሆ የእግዚአብሔርን ፍቅር አስወግዶ ለራሱ አስቦ አምላክነትን ተመኝቶ ሞት ቢያመጣ እግዚአብሔር ደግሞ በአዳም አብራክ የነበርነውን የተረገምነውን ሁላችንንም እንሆ ሊያድነን ወደዚህ ዓለም መጥቶ ፍቅር ሰጥቶናልና ሰላም ሰጥቶናልና ህይወት ሰጥቶናልና የፍቅር ህይወት አሳይቶናልና እኛንም መስሎ ወንድሞቼ ብሎ ሊያድነን አምላክ መጥቷልና ይህንን ዕለት ለማሰብ አባቶቻችን ዕለተ አርብን እየጾሙ እየሰገዱ እያለቀሱ ያስቧታል። ነገር ግን ይችላል ምንድናት ዲያብሎስ ድል የተደረገባት ናት። ዲያብሎስ የተዋረደባት ናት። ዲያብሎስ ምርኮውን የመለሰባት ናት። ዲያብሎስ በዕለተ አርብ እንሆ አምላካችን ኢየሱስ ክርስቶስ ተራብኩኝ ተጠማሁኝ ብሎ የሰው ልጆች ጩኸት ዛሬ ምናለቅሰውን ቀድሞ ምናለቅሰው የነበረውን ለቅሶ የኛ ጩኸት ሲጮህ አምላኬ አድነኝ ይያልን የምን ጮህበትን የኛ መንፈስ አምላካችን አምላኬ ለምን ተውከኝ ሲል ተራብኩ ተጠማሁ ሲል ሰይጣን አዳምና ሔዋንን አሳስቶ በእባብ አድሮ ሞት እንዳመጣባቸው ይህ ያዳም ዘር ይሆነን ብሎ ወደ አምላካችን ኢየሱስ ክርስቶስ ቀርቦም ሊመረምረው ነፍሱን እንደሌሎች ያዳም ዘሮች ነፍሱን በሲኦል ስጋውን በመቃብር ቆራኛለው ብሎ አስቦ ተታለለና ቀረበ። ከመጣሽ ማርያም ታምጣሽ እንዲሉ አባቶቻችን በእሳት ዛንጀር ወጥሮ ያዘው ይላል። አዎ ሰይጣን ተወጠረ ሰይጣን ተጨነቀ በዚህ ጊዜ እንሆ ፈጣሪ ብሎ አመሰገነ። ፈጣሪ ብሎ ለመነ ሰይጣን ማረኝ ቅርበለኝ። አዎ እንሆ እያንዳንዷ ባይሁድ አድሬ በሰው ልጆች አድሬ ያደረኩት ሁሉ እንሆ 5500 ዘመን የሰበሰብኳቸውን የሰው ልጆች ቢሄዱ ያንዷ ቀን እንኳን አትበቃኝም። ስለዚህ ጌታ ሆይ ይቅርበለኝ አለ። ለምን? ፈጣሪው ነውና አምላኩ ነውና ይቅርታ መለመን ጀመረ። ጌታዬ ፈጣሪዬ አለ። ፈጣሪ ነኝ ብሎ የሰው ልጆችን አሳስቶ የነበረ ሰይጣን ፈጣሪ መሆኑን ያን ያመነ በመስቀል ላይ ያመነ በመስቀል ላይ አምላካችን ኢየሱስ ክርስቶስ እያለ ሰይጣን እንሆ የሰው ልጅ መስሎት ክርስቶስ ጋር ቢቀርብ ወዲያው ተወጥሮ ተጨንቆ ማረኝ። አው እስከዛሬ ድረስ ወዶና ፈቅዶ እንዲሰጥሎ አምላካችንም እስከዛሬ ድረስ የሰበሰብኳቸውን የሰው ልጆችን በሲኦል ያገትኳቸውን መከራ የማሳያቸውን እማሰቃያቸውን ሁሉ ውሰዳቸው ለቅቄአለሁ በፈቃዴ ይሂዱ አለ። ይችለት እንግዲህ የሰው ልጆች ድህነት ያገኙባት ቀናት ማለት ነው። ይችለት ሰይጣን ምርኮን የመለሰባት ቀናት ይችለት እግዚአብሔር ከሰው ልጆች ጋር የታረቀባት ቀናት ይችለት ሞት ተሸንፎ ህይወት የተመሰረተባት ቀናት ዕለተ አርብ ይችለት አርብ እንሆ አምላካችን ለሰው ልጆች ነጻነት ያደለባት ቀናት ነቢያት የተናገሯት ናት ሐዋርያት የተቀበሏት ቀናት። ስለዚህ ቅዱስ ጳውሎስ እንደተናገረው እናንተ በነቢያትና በሐዋርያት መሰረት ላይ ታንጻችኋል አለ። አዎ ነቢያት ምን አሉ? በዕለተ አርብ ክርስቶስ እንደሚሰቀል ተናገሩ። ነቢያት ምን አሉ? ይወርዳል ይወለዳል የሰው ልጆችን ያድናል
የሰው ልጆችን መስሎ ይመላለሳል ይሰቀላል ብለው ተናገሩ። ሐዋርያት ምን አሉ? እነሆ አምላካቸው ኢየሱስ ክርስቶስ እስካለም ፍጻሜ ከናንተ ጋር ነኝ ያለውን ቃል ይዘው ከትንሣኤ በኋላ እነሆ ዓለምን ተከፋፍለው ማስተማር ጀመሩ። ቤተ ክርስቲያንን መሰረቱ። ክርስቶስ በደሙ የመሰረታትን በለተ ዓርብ ሥጋውን ቆርሶ ደሙን አፍስሶ የመሰረታትን ቤተ ክርስቲያንን እየሰሩ እያስተማሩ እሱ ክህነት ሰጥቷቸው ነበርና ክህነትን እነሱም እያስተላለፉ ለሰው ልጆች ሕይወትን መስጠት ጀመሩ። ስለዚህ ይህች ቀን እግዚአብሔር የሰጠን ታላቅ ቀናት ለምን ከዲያብሎስ አገዛዝ ነፃ ይወጣንባት ለታር በዚህ አማካኝነት አባቶቻችን እቺን በመጀመሪያው ፋሲካ የምትገኘውን አርብ ቤተክርስቲያን ብለው ሰየማት። አዎ ቤተክርስቲያን ብለው ሰየማት። ቤተክርስቲያን ያሉበት ምክንያት እነሆ ቀድሞ የነበረው ቤተ መቅደስ አይሁድ እግዚአብሔር አምላካቸውን ረስተው እግዚአብሔርን በድለው የሚኖሩበት እነሆ በአመት አንድ ቀን በሊቀ ካህናቱ አማካኝነት መስዋዕት ቢሰዋም ገነትን ማስከፈት ሲኦልን መመዝበር አልተቻለም ነበር። እነሆ የአይሁድ ካህናት በቤተ መቅደስ ሆነው እነሆ ይበድሉ ነበር፣ ሰው ያስጨንቁ ነበር፣ ግራ ያጋቡ ነበር። ለዚህ ነው አስቀድሞ አምላካችን ኢየሱስ ክርስቶስ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የሌቦች የቀማኞች ዋሻ አደረጋችኋት አለ። ለሐዋርያትም አምላካችን ኢየሱስ ክርስቶስ እነሆ ይህንን ቤተ መቅደስ አፍርሱት እኔ በሦስተኛው ቀን አስነሳዋለሁ ብሎ ሲናገር ቅዱሳን ሐዋርያት ይረቀባቸው ነበር፣ እንደ ዓለም ፍጻሜም ይሆንባቸው ነበር። እሱ ግን ቤተ መቅደስ የተባለው አንደኛ ለሰው ልጆች ሕይወትን ለመስጠት በሦስተኛው ቀን መነሳቱን አንድም የሰው ልጆች ሕይወት የሚያገኙባትን እግዚአብሔር አድሮ የሚያነጋግርባትን ቤተ መቅደስን የሚመሰርትባት አንድም የሰው ልጆች የተገዛ ነው ነፃነት ያገኘ ነው፣ ሕይወት ያገኘ ነው በኢየሱስ ክርስቶስ ደም ነውና ሰውነታችን የእግዚአብሔር ቤተ መቅደስ መሆኑን ሲያጠይቅ ነው። ስለዚህ ይህች ዕለተ ዓርብ የሰው ልጆች የተቀደስንበት ስለሆነች ቤተ መቅደስ የተመሰረተችበት ስለሆነ ቤተ ክርስቲያን ነፃነት ያገኘንባት ዕለት ስለሆነ በደሙ የተገዛንበት ስለሆነ ይህች ዕለት ነቢያት ሲናገሯት ሲተነብዩአት የነበረችው ቤተ መቅደስ በዕለተ ዓርብ ተመስርታለች። እነሆ በገዛ ደሙ የዋጃትን ቤተ መቅደስ ቤተ ክርስቲያን ትጠብቁ ዘንድ ለመንጋውና ለራሳችሁ ተጠንቀቁ ተብለው ሐዋርያት፣ ጳጳሳት፣ ካህናት አደራ የተሰጣቸው በገዛ ደሙ የዋጃት ቤተ መቅደስ ይች ዛሬ ምንሰበሰብባት ቤተ ክርስቲያን ናት። ስለዚህ ዕለተ ዓርብን በመጀመሪያው ሳምንት ያለችውን ዕለተ ዓርብ አባቶቻችን ቤተ ክርስቲያን አሏት። ምክንያቱም የክርስቲያኖች ቤት በክርስቶስ የተመሰረተችበት ቤተ ክርስቲያን ውስጥ ሕይወት እናገኛለን። አስቀድሞ ነቢያት የተናገሩት ሐዋርያትም ያሳደጓት ሐዋርያትም የሰበሰቧት ቤተ ክርስቲያን እነሆ አይሁድ እንደሚሰበሰቡበት ቤተ ክርስቲያን ወይም ቤተ መቅደስ አልነበረም። የአይሁድ ቤተ መቅደስ አርክሰውት ነበረ። ሰው እንዳይገባበት፣ ሰው እንዳይድንበት፣ ሰው ጸልዮ ጸሎቱ እንዳይሰማበት አድርገው ነበረ። ክርስቶስ መጣና ሥጋውን ቆርሶ ደሙን አፍስሶ በዕለተ ዓርብ ቤተ ክርስቲያንን ሲመሰርት እስከ ዓለም ፍጻሜ ጸሎታችሁን እሰማለሁ የተባለው የነቢዩ የንጉሱ ሰለሞን እነሆ ልመና መልእክት ደረሰ። ከልጅ ልጅ ተወልጄ አድንሃለሁ ጸሎትህንም እሰማለሁ ያለው
የቤተ መቅደስ ሕይወት ተጀመረ። እግዚአብሔር አምላካችን ኢየሱስ ክርስቶስ ነቢያት የተናገሩትን ቃል በመፈጸሙ ቤተ ክርስቲያን ስትመሰረት እነሆ በቤተ ክርስቲያን ጥምቀት ልናገኝ ቻልን። በቤተ ክርስቲያን ቁርባኑን ልንቀበል ልንቆርብ ቻልን። በቤተ ክርስቲያን ክህነት ልናገኝ ቻልን። በቤተ ክርስቲያን ስም በተለያየ ቦታ ሆነን سنሰበሰብ እግዚአብሔር አንድም ሶስትም ሆናችሁ በምትሰበሰቡበት ቦታ እኔ በመካከላችሁ እገኛለሁ የሚለው መንፈስ ልናገኝ ቻልን። ቤተ ክርስቲያን እነሆ የክርስቶስ አካል ናት። ቤተ ክርስቲያን የክርስቶስ አካል ስለሆነች ቤተ ክርስቲያን እምታልፍ አይደለች። ይሄ ዓለም ያልፋል። ቀናት ሁሉ ያልፋሉ። ቤተ ክርስቲያን አታልፍ። ቤተ ክርስቲያን በየቦታው በክርስቶስ ደም ስለተመሰረተች የሚሰሩት ቤተ ክርስቲያኖች ሁሉ እነሆ የክርስቶስ ደም ባረፈበት ቦታ ነው። ስለዚህ በየቦታው ቤተ ክርስቲያን ሲሰራ ክርስቲያኖች የክርስቲያን ቤት ነውና ቤተ ክርስቲያን ትባላለች። ካህናት የሚገቡባት ይሆናል። አዎ ካህናት የሚጸልዩባት ይሆናል። መላእክትና ሰዎች በአንድነት እግዚአብሔርን የሚያመሰግኑባት ይሆናል። ቤተክርስቲያን ይህች ቤተክርስቲያን ተብላ የተሰየመችው በሰሞነ ሕማማት የነበረችው ለተአርብ ያስገኘችልን ሕይወት ነው ማለት ነው። የሰሞነ ሕማማቷ ለተአርብ ያስገኘችልንን የዛሬን አርብ ቤተክርስቲያን ብላ ሰይማ አባቶቻችን ሰይመው ቤተክርስቲያን ይያልን ጠራታለን። አው ቅዱስ ጳውሎስ እንደተናገረው እነሆ የነቢያትና የሐዋርያት መሰረትነት አንድ ሆነው እግዚአብሔር ነቢያትን አምጥቶ ከሐዋርያት ጋር አንድ አድርጎ በዘመነ ሐዲስ እነሆ እንድናመሰግነው አደረገ። ቅዱስ አመላእክትን ከዮር ከራማ ከኤረር አምጥቶ የሰው ልጆችን በመድር አቆይቶ በአጸደ ነፍስ ያሉትን ከገነት አምጥቶ በመድርም በሰማይም እንድናመሰግነው ቤተክርስቲያንን መሰረተልን። መንፈስ ይሙላባችሁ እነሆ በወይን ጠጅ አትስከሩ ብሎ ቅዱስ ጳውሎስ እንደተናገረ እነሆ አምላካችን ኢየሱስ ክርስቶስ ቤተክርስቲያንን ሲመሰርትልን የእግዚአብሔር መንፈስ በእኛ ውስጥ ሊያድር ቻለ። ልጅነት ምናገኝባትን ሃይማኖት የሚስፋፋባትን እነሆ ሰማዕታት የሚገኙባትን ቃል እግዚአብሔር የሚነገርባትን ወንጌል የሚነገርበትን መስቀሉ የሚቆምበትን ሰይጣን ድል የሚደረግበትን ቤተክርስቲያንን ሰጠ። የቀደመው መስቀል እኮ የተረገሙ ሰዎች የሚሰቀሉበት ነበር። ቤተክርስቲያን ስትመሰረት መስቀል ሰይጣንን ማባረሪያ ሰይጣንን ድል ማድረጊያ ሆነ። ቀድሞ የነበሩ ሰዎች የተረገሙ ሰዎች ይሰቀሉበታል አለቀ። አሁን ግን የሰው ልጆች ነጻነት የሚያገኙበት ሆነ መስቀል። መስቀልን የሰጠችን ቅድስት ቤተክርስቲያን ናት። ሰላም እናገኘው ጸሎታችን ሊሰማ የቻለው በቅድስት ቤተክርስቲያን ነው። ስለዚህ ቤተክርስቲያን የክርስቶስ አካል ናት። ከክርስቶስ ጋር አንድ አካል ናት። እሚለያት የለም። አካሏ ስለሆነ سنሳለም የክርስቶስን አካል እየተሳለምን ነው። ቤተክርስቲያን መተን سنጸልይ እነሆ እግዚአብሔር አካሉ በሆነችው ቤተክርስቲያን ውስጥ በቤቱ ጸልየናልና እነሆ ጸሎታችሁን ሰማለው የሚለውን ቃል ኪዳን ሁሉ በእኛ ላይ አሳድሯል ማለት ነው። እንዲህ ሲሆን ነው የክርስቶስን ትንሳኤ ማወቅ ምንችለው። ለተአርብ በዛሬው ዕለት ወይም ደግሞ እስከ ባለ 50 ድረስ ስናከብር ትንሳኤ ብለን ስንደሰት እነሆ የሰው ልጆች ያጣነውን ህይወት ስላገኘን ነው። የታሰርነው ስለተፈታን ነው። ይሄን ሁሉ ያመጣችልን ለተአርብ ናት። ይሄን ሁሉ ያመጣችልን ለተሁድ ናት። እነዚህ ሁለቱ ተዳምረው ነው ለዘላለም እምንኖርባትን መንግስተ ሰማያትን የሚወርሱ ልጆች ያደረገን። ይህች ቤተክርስቲያን ደግሞ ሕያው ስለሆነች የክርስቶስ አካሉ ስለሆነች ደሙ ስለፈሰሰባትና በደሙ ስለተመሰረተች የሚያሸንፋት የለም።
ድልም የሚያደርጋት የለም የሚገፋት ይገፋሉ የሚያዋርዷት ይዋረዳሉ አዎ የሰው ልጆች ግን ፈልገው ሲመጡ ትጸልይላቸዋለች ህፃናት አድርጋ ወተት ቃለ እግዚአብሔርን ትመግባቸዋለች በአብ በወልድ በመንፈስ ቅዱስም እንዲጠመቁ አድርጋ እየተንከባከበች ታሳድጋቸዋለች ስጋውና ደሙን ትመግባቸዋለች በቃለ እግዚአብሔር ታሳድጋቸዋለች ህይወት የሚያገኙበትን እስከ ሰማዕትነት ድረስ ኖ በክርስቶስ ደም ተመስርታለችና ሰማዕታት እንዲሆኑ ቅዱሳን እንዲሆኑ በሃይማኖትም ታጸናቸዋለች ይች ቤተክርስቲያን ስለዚህ ቤተክርስቲያን ብለን ስናከብራት ትምህርቱ ሰፊ ቢሆንም ታሪኩ ረጅም ቢሆንም ምስጢሩ ጥልቅ ቢሆንም የዛሬው አርብ ባለፈው ክርስቶስ አምላካችን ተሰቀለ እነሆ ሰይጣንን ድል አደረገ ለሰው ልጆች ይወሰጠን ብለን ያከበርንባትን ዛሬ በነጻነቷ አርብ በሰላም አርብ ህይወት ባገኘንባት አርብ ተደስተን ምናከብራትን አርብ አገኘን ቤተክርስቲያን ብለን እንሰበሰባለን ማለት ነው ስለዚህ በየቦታ ያለነው ምእመናን ቤተክርስቲያን እንባላለን የምእመናን አንድነት ቤተክርስቲያን ይባላል በቤተክርስቲያኑ ስንሰበሰብ እነሆ የምእመናን አንድነት ነውና ቤተክርስቲያን ይባላል ህንጻው ቤተክርስቲያን ይባላል የእያንዳንዳችን አካል ቤተክርስቲያን ይባላል ስለዚህ ክርስቶስ የሞተው ለማን ነው ለእያንዳንዳችን እኛን ለማጽደቅ እኛን ነጻ ለማውጣት ከሰማይ ወረደ መጣ ሞተልን ቤተክርስቲያንን መሰረተ ህግና ስርዓትን ሰራልን ንሳን ሰራልን ህይወቱን ሰጥቶ ሁሉ ነገር አመቻቸ ኋላ ደግሞ ከቤተክርስቲያን ጋር ሊወስደን ይመጣል ይሄን ዓለም ይሄን ምድር አሳልፎ ቤተክርስቲያንን ማታልፈናትና ቤተክርስቲያንንም ይዞኛን ይዞ ይመጣል ዛሬ በቤተክርስቲያን ካለን ቤተክርስቲያንን ካወቅናት እነሆ ክርስቶስ አምላካችን ሲመጣ ይዞን ሄዳል ያባቴ ብሩካን የሚባለውን ቃልን ሰማለን ማለት ነው ቤተክርስቲያንን ያላወቁ አንድም አካላቸው በክርስቶስ መመስረቱን ያላወቁ የምእመናንን አንድነት ያላወቁ ቅድስ ቤተክርስቲያን እለተለት አው ዘውትር ምትጸልይልን ማርልኝ ጠብቅልኝ አሳድግልኝ ይያለች ምትለምነው የክርስቶስ አካል በደሙ የተመሰረተች ቤተክርስቲያንን ያወቁና በቤቷ የተገኙትን ክርስቶስ አምላካችን ሲመጣ ይዞን ሄዳል ወደ መንግስተ ሰማይ ለእያንዳንዱ እንደ ስራው ከፍላለው ሲል እነሆ ቤተ መቅደስ የተገኙትን በሃይማኖት የተገኙትን ቤተክርስቲያንን ያወቁትን ነው በኃጢአት የሚኖሩትን የተዘናጉትንና ሰይጣንንም ያገለግሉትን አይደለም የቤተክርስቲያን ምስጢር ይሄና ሌሎች ምስጢሮች አሉት ስለዚህ የተከበራችሁ እግዚአብሔር ቤተሰቦች በዓለ ትንሣኤውን ስናከብር ክርስቶስ አምላካችን የሞተልን እኛ ነጻ እንድንወጣ ነው አው ደስታችን ሞቶ ህይወትን ሰጥቶናል በትንሣኤው ትንሣኤን አድሎናል ይሄን አምላክ እያመሰገንን ቅዱስ ቅዱስ እያልን ቃሉን እየሰማን እየዘመረን እንድንሄድ እንጂ እንሆ እንዳለፈው ዘመን በኃጢአት ልንኖር ተዘልለን በመብላት በመጠጣት ብቻ ክርስትናን ማወቅ ሳይሆን ቤተክርስቲያን የምትለን አመስግኑ ጸልዩ ያዳነንን ህይወቱን የሰጠንን አምላክ ምናውቅ ከሆነ እግዚአብሔር አምላክ በመጨረሻው ሰዓት ያባቴ ብሩካን ብሎ ለገነት ለመንግስተ ሰማያት ያበቃናል ማለት ነው ትንሳኤውን ያደለን አምላክ በቤተክርስቲያን ኖረን ቤተክርስቲያንን አውቀን ቤተክርስቲያንን አገልግለን ያባቴ ብሩካን የሚለውን ቃል እንድንሰማ የሱ ቅዱስ ፈቃድ የመቤታችን ጸሎት የቤተክርስቲያን ልመና አይለን ይቆየን ያስተማረን እግዚአብሔር አምላካችን የተመሰገነ ይሁን